ጤነስጥልን ከኢትዮጵያ ቴሌቪዥን የቀኑን የሰባት ሰዓት ዜና ይዘን ቀርብናል። በያላችሁበት ቦታ ሆናችሁ እንዳላችሁበት ቦታ ስፋትና ጥበት ርቀታችሁን ጠብቃችሁ የኮሮና ቫይረስን የመከላከሉን ሂደት እንደምታገዙ እምነታችን ነው። ተመስገን በየነ ነኝ። ትናንት ምሽት ወደ ባህር ዳርና ጎንደር ሮኬት መተኮሱን የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታወቀ። ትናንት ምሽት ወደ ባህር ዳርና ጎንደር ሮኬት መተኮሱና በዚህም በአውሮፕላን ማረፊያው አካባቢ መጠነኛ ጉዳት እንደደረሰ የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። ስግብግቡ ጁንታ በእጁ ያሉትን የመጨረሻዎቹን መሳሪያዎች ጠጋግኖ ሞክሯል። ይህም ከመሞቱ በፊት የመጨረሻውን አቅሙን እየሞከረ መሆኑን ያመላክታል ብለዋል የአስቸኳይ ጊዜ አዋጅ መረጃ ማጣሪያ። ዝርዝሩን መርማሪ ቡድን ተመድቦ እያጣራው ሲሆን በቀጣይ እንደሚገለጽም የአስቸኳይ ጊዜ አዋጅ መረጃ ማጣሪያ አስታውቋል። በራያ ቆቦና አካባቢው ህግ ለማስከበር ተማሩ የፌሪ መከላከያ ሰራዊት አባላት በአስተማማኝ ዝግጁነት ላይ እንደሚገኙ አስታወቁ። የሰራዊት አባላቱ ህገወጡን የዋት ቡድን ከህብረተሰቡ ነጥሎ ለማጥቃት የሚያስችል አካላዊ ቴክኒካዊና ስነልቦናዊ ዝግጅት ማድረጋቸውንም ነው የገለጹት። ለዝርዝሩ ሰለሞን ጸጋይ። በራያ ቆቦና አካባቢው ህግ ለማስከበር ተማረው የመከላከያ ሰራዊት አባላት አካላዊ ቴክኒካዊና በስነ ልቦና ዝግጁ መሆናቸውን ገልጸዋል። የነፍስ ወከፍ የተለያየ ስልት ለመመድ እና የቡድን መሳሪያዎች ለመመዶችን ስናደርግ እና ስንዘጋጅበት ነው የሰነበት ነው። በዝግጅታችን አጠናቀን ጨርሰናል። ጀምር የሚለውን ትዕዛዝ ብቻ ነው የሚጣበቀው እንጂ ለዚህ በቆራጥነት ተዘጋጅቶበት እልህ ቁጭት አለ። በዚህ ጉዳይ ላይ ምንም የሚያጠራጥር ነገር የለውም። ሁሉም ነገር የተሟላ ዝግጅት አጠናቆ በዝግጅት ላይ ያለ ነው። የሰራዊት አባላቱ ህገወጥ የህወሓት ቡድንን ከሲቪል ነጥሎ እርምጃ ለመውሰድ መዘጋጀታቸውም ተገልጿል። ማድረግ የሚገባን ነገር ዝግጅነትም የተለያዩ ዝግጅቶች አሟልተን ለግዳጁ በመጠባበቅ ላይ ነው ያለ ነው። ጠላትን እንደመስሳለን ወይም ደግሞ ጠላትን አስደመስሳለሁ እንደ ክፍለ ጦር ካርታ ሰራተኛ መጠን ጠላት ያለባቸውን ቦታዎች እየነጠሁኝ አስደበድባለሁ። ጁንታን ከዚህ ምድር ላይ ለአንዴና ለመጨረሻ ጊዜ እናጠፋለን አጠፋለሁ። በቃ ዋጋለሁ እንደ አቅሜም ከወደኩም ወደቀ ካነሳውም አሉ ጓደኞችም ለነሱም ከነሱ ጋር ሞኘ መስራቱን ተንችቻለሁ ማለት ነው። በራያ ቆቦና አካባቢው የሚገኘው የመከላከያ ሰራዊት ግዳጅን በአግባቡ ለመፈጸም በሚያስችል ቁመና ላይ እንደሚገኝ ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ ራያ ቆቦ። በመቀለ ሐራ ገበያ ምድር ባቡር ፕሮጀክት በጥበቃ ግዳጅ በነበሩ የፌዴራል ፖሊስ አባላት ላይ በጽንፈኛው ህወሓት ቡድን የተቃጣባቸውን የግድያና ክደት ወንጀል በመፋለም ማምለጥ መቻላቸውን አባላቱ ገለጹ። አባላቱም ለትግራይ ህዝብ የጽንፈኛውን ቡድን ከፌዴራል መንግስትና ከመከላከያ ሰራዊት ጎን በመቆም ለፍርድ እንዲያቀርባቸው መልእክታቸውን አስተላልፈዋል። ዘአማኑኤል መንግስቱ ተከታትሎታል። ይህን እኛ ባላሰብነው ነገር በልዩ ኃይልና በሚኒሻ ተደራጅተው እኛ ሰላማዊ ሀገር ነው ብለን ቁጭ ባልንበት ሰዓት ኢትዮጵያ ያላትን አቅም አሟጣ የምትገነባውን የባቡር ፕሮጀክት ባላሰብነው መንገድ መጥተው ከኛ በላይ ያሉትን ሶስት ሳይት ያሉትን አፍነው ይዘዋቸው ሄዱ። እኛ ስራ ላይ የነበር ነው በመቀለ ላይ በተሰራው በጓዶቻችንና በስራ ባልደረቦቻችን ላይ ያንን ከምሽቱ አራት ሰዓት ተኩል ላይ መብራት በጠፋበት በሰሩት ግፍ ሰርተዋል በስራ ባልደረቦቻችን ላይ። ከዛን ቀጥሎ የመቀሌውን ጓደኞቻችንን እንት እንዳሉ ቀጥታ ወደኛ በጥበቃ በተሰማራንበት ላይ ነው የተማጡት። ያንንም ያሉትን ሳይት ላይ ያሉ ጓደኞቻችንን ሙሉ ትጥቃቸውን በማስፈታትና እጃቸውን በካቴና በማሰር ወደ መቀሌ ነው የወሰዱት በቻይና መኪና በማሰር። እነዚህ ድርጅት ፈጻሚዎች ከኛው ከሰራዊታችን ጎን የነበሩ ናቸው። አብረን ውሻ እንኳን ሰተው አይረሳምና አንድ ጓ አንድ አቦ ተካፍለን በአንድ ሳህን የበላ ልጆች ናቸው። አዙሮ አፈሙዝ በሰራዊታችን ላይ አዙሮ አፈሙዝ ያዞሩና ይሄ በጣም የሚከብድ ነገር ነው። ያው የኛ የሄርንበት ለህዝብና ለሀገር ጥበቃ ነው። ለ11 ዓመት ስንጠብቀው የኖርን ክልል ነው። እናት የለንም ማንም የለም ለሀገር እንደ ሀገር ለአንድ ህዝብ ነው እንደ ሀገር ነው ብለን ነው
የዞ የኖርንበት ክልል ነው ስንጠብቀው የኖርን ክልል ነው ዛሬ በእንደዚህ አይነት ቡርኖች የተፈጸመውን በእኛም ላይ ሊፈጽሙብን በስራ ባልደረቦቻችን ላይ ተፈጽሟል በእኛም ያው ሊፈጽሙብን በነበረው አብረውን የነበሩ አራት የስራ ባልደረቦቻችን 30 ምናምን ከነበሩት አራቱ ወዲያውኑ ሶስቱ ቀጠና ላይ ያሉትን ወዲያውኑ አፍነው ሶስቱቸው የተቀሩት ከኛ ጋር የነበሩትም አራቱ ዘው ተጥቃቸውን ፈስፈተው ሶስቱቸውኛ ወደ ጫካ በመግባት እየተታኮስ የነበረውን በመጣውን ኃይል ምላሽ እየሰጠን ወደ ጫካ ገብተናል። ይሄ ያጅራት የሚባል ምንሻ መንገድ አቆሞ ተኩስ አረገን አንዳችን ሽፋን እየሰጠን እየሸሸን ሄርነ የሰባት ሰዓት መንገድ ማታ ሁሉ ስንጓዛረን ከሆነ ቦታ ላይ ጫካ ላይ ተኛን ከተኛን በኋላ ጧት ተነስተን ስንሄድ ያፋር ህብረተሰብ የተባረከ ረስ ነው ማመስገን ፈልጋለሁ ከቤቱ አስገብቶ ያፋር ህብረተሰብ ቤት ገብተ እንኳን ድንጋ ላይ ተንተርሶ ያደረ ያፋር ህብረተሰብ ቤት ገብተ ካልበላህ የሚያቆርፍ ህዝብ ነውና ያለውን ነገር መንገድ አቅጣጫ ያሳየ የጥርጊያ መንገድ ስኪወጣና ሸኝቶናል በያፋር ማመስገን ፈልጋለሁ ከኛ ጋር የነበሩ ነው በተለይም ደግሞ አብሮን ሲወታደር አብሮን ሲሰራ የነበረ አብሮን ከኛ ጋር የነበረ ራት አብሮን በልቶ ከሁለት ሰዓት በኋላ ፈሙዝ ምላጭ ወደኛ ሲዝል በጣም ነው የሚያሳዝነን በጣምም ከፍቶናል ትናንትም አባቶቻችን ትናንትም ሀገር ያስረከቡን ሞተው መስዋዕት ሆኖ መስዋዕት ከፍለውን ያስረከቡን ሶ አሁንም እኛም ከዛ ወጥተናል እዚህ ደርሰናል አሁንም ብዙ የሥራ ባልደረቦች ብዙ ለሀገር ተቆርቋሪ ብዙ ጓዶች አሉን ጓደኞቻችን ጓዶቻችን እዛው ቢሰውም ያለው የተቀረው ግን ኢትዮጵያን ለማዳን እየተወሰደ ባለው ርምት እርምጃ የማስተካከያ እርምጃ ያለውን ሀገርን የደማዳመን እርምጃ እስከ መጨረሻው ድረስ ካሉን ከኢትዮጵያ ህዝብ ጋር ጎነን መስዋዕት እስከ መስዋዕት ድረስ ለመክፈል ዝግጁ ነን መላው የትግራይ ህዝብ ሰላም ፈላጊ ሰላም ወዳድ ከሁሉም ኢትዮጵያውያን አብሮ መኖር አብሮ መብላት የትኛውም ቦታ ሰርቶ ፈላጊና ሰላም ፈላጊ ህዝብ መሆኑን እናቀዋለን ትናንትም 11 አመት ሙሉ አብልቶ አጠጥቶ ኮትኩቶ ያሳደገን ህዝብ ነው ያሳደገን ህዝብ ነው ዛሬም እነዚህ ጽንፈኛ ኃይሎችና ጸረ ሰላም ኃይሎች በፈጠሩለት ጋጋታና የውሸት አጀንዳ ከመላው ኢትዮጵያውያን ጎን በመሰለፍ ከሀገር መከላከያና ከፌደራል ፖሊስ ጎን በመሰለፍ እነዚህን ጽንፈኛ ኃይሎች ላንዴና ለመጨረሻ ጊዜ ለማስወገድ በሚደረገው ኦፕሬሽን ላይ የራስክን አሻራ እንድታሰርፍ የሚል መልእክት ነው ማስተላለፍ ፈልገው አመሰግናለሁ ባብና በጥንቃቄ የሚከድ መንገድ በዚህ ዘላቂ መንገድ ላይ የሚጓዝ ሁሉ ስኬታማ ነው ለዚህ ስኬት እንደመብቃት ኩራትን የሚያጎናጽፍ ደስታ የለም ከደስታው ከፍ ያለው ደግሞ ዘላቂ ጥሪት ማፍራቱ በቋሚ መሰረት ላይ መራመዱ ነው። ሁሉም እድገት ቁጠባ መሰረት ያደረገ ሲሆን ዘላቂ ነው ውጤታማ ይሆናል። በሁለተኛው የኢትዮጵያ ንግድ ባንክ ሀገራዊ የቁጠባ ንቅናቄ ወር ቁጠባን ባህሉ በማድረግ የስኬት መንገዱን ያረጋግጡ። ለተሻለ ነገ ዛሬ ይቆጥቡ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። የዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። የአትላንቲክ ካውንስል አፍሪካ ማዕከል ምክትል ዳይሬክተር ብሮንቪን ብሮቶን በውይይት ወይም ድርድር ስም ዘራፊው ቡድን ህወሓት ሌላ ዕድል ሊሰጠው እንደማይገባ በዋሽንግተን ዲሲ ከሚገኘው ስፍራ በትዊተር ገጻቸው ገልጸዋል። ምክትል ዋና ዳይሬክተሯ በትዊተር ገጻቸው ባሰፈሩት አስተያየታቸው ለድርድር የሚደረጉ ጥሪዎች የህወሓትን ጡንቻ ከማጠንከር በቀር ቡድኑን አይመልሰውም ነው ያሉት። በህገወጥነት በሰላማዊ ዜጎችና በሰራዊቱ ላይ የሚፈጸሙ ጥቃቶች ለአጥቂዎች አሸናፊ ስትራቴጂ መሆናቸው ብቻ ያረጋግጣል ሲሉ የገለጹት ብሮንቪን ብሩቶን የህወሓት ቡድን በኢትዮጵያ መከላከያ ላይ የፈጸመው ጥቃትና በንጹሃን ዜጎች ያደረሰ ያለው ግፍን ለመግታት የተከናወነ ያለው ህግ የማስከበር ዘመቻ ከወደፊቱ የኢትዮጵያ ፖለቲካ ስርዓት ትልቁ ጥያቄ ጋር ሙሉ ለሙሉ የተለየ ጉዳይ ተደርጎ መታየት የለበትም ብሏል። በሀገር አቀፍ ውይይት ውስጥ አጥፊዎች መብት ኖራቸው አይችልም በማለትም አስፍሯል። ምክትል ዋና ዳይሬክተሯ ብሮንቪን ብሩቶን
የተባበሩት አረብ ኤምሬትስ ኢትዮጵያ ሰላምና መረጋጋትን ለማረጋገጥ የምታደርገው ጥረት ከጎኗ እንደምትቆም ገለጸች። የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር አብዱልአዚዝ ቢን ዛይድ ከጀርመኑ ውጭ ጉዳይ ሚኒስትር ጋር በሁለቱ ሀገራት ሁለትዮሽ ግንኙነት ዙሪያ በስልክ በተወያዩበት ወቅት በኢትዮጵያ ወቅታዊ ሁኔታ ላይም መክረዋል። የተባበሩት አረብ ኤምሬትስ የውጭ ጉዳይ ሚኒስትር አብዱልአዚዝ ቢን ዛይድ ኢትዮጵያ ህግን ለማስከበር በምታደርገው ጥረት ከኢትዮጵያ ጎን እንደምትቆምና ለህዝቦቿ ብልጽግና የተባበሩት አረብ ኤምሬትስ አጋር መሆኗንም አረጋግጠዋል። እንግዲህ የውጪ ሀገራትና ተቋማት በህዋት ቡድን የተፈጸመ ያለውን ጥቃት በተመለከተ የተለያዩ አስተያየቶቻቸውን እየሰነዘሩ ይገኛሉ። ተጨማሪ መረጃ በዚሁ ጉዳይ ላይ እንዲሰጡን ደግሞ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲን እዚህ ስቱዲዮ ጋብዘናቸዋል። እንኳን ደህና መጡ አምባሳደር ዲና። እንኳን ደህና ቆየን ተመስገን። እንግዲህ ቀደም ሲል ያሉትንም አጫጭር ዜናዎች ተከታትለዋል። የህወሓት ጽንፈኛ ቡድን በመከላከያ ሰራዊት ሰሜን እዝ ላይ የፈጸመውን ጥቃት በተመለከተ እንዲሁም በዜጎች ላይ ያካሄደውን ጭፍጨፋ ዓለም አቀፉ ማህበረሰብ ግንዛቤ እንዲጨብጥ ከማድረግ አንጻር ምን ስራ እየተሰራ ነው በውጭ ጉዳይ ሚኒስቴር በኩል በተለይ ደግሞ እዚህ አዲስ አበባ ካሉ ዓለም አቀፍ ተቋማት ጋር? በጣም አመሰግናለሁ። ይሄ ጽንፈኛ ቡድን በመከላከያ ሰራዊት ላይ ከጀርባው የፈጸመውን በደል በአጠቃላይ በሀገር ላይ በሀገር ሉዓላዊነት በሀገር ነጻነት ላይ የፈጸመውን በደል እዚህ ላለው ለዓለም አቀፍ ህብረተሰብ ተወካዮች የማስረዳት ስራዎች ከተጀመሩ ሰንብቷል። ይሄ እንደተፈጸመ ነው። በከፍተኛ አመራር ደረጃ በተለይ በውጭ ጉዳይ ሚኒስትር ደረጃ ይሄ መግለጫ እዚህ አዲስ አበባ ለሚገኙት የተለያዩ ሀገሮች አምባሳደሮች፣ የዓለም አቀፍ ድርጅት ተቋማትና ሌሎችም ሰፊ መግለጫ ማብራሪያ ሲሰጥ ነበር የቆየው። ወደ ኋላ ብዙም ሳንሄድ ትላንት እንኳን የውጭ ጉዳይ ሚኒስትር ሆነው የምክትል ጠቅላይ ሚኒስትር ክቡር አቶ ደመቀ እንደዚሁ ይህንን ማብራሪያ ለዲፕሎማቲክ ኮሚኒቲ ሰጥተዋል። በስፋት ነበረ የሄዱበት። አንደኛ የዚህ አሁን ያለውን ታስክ አሁን እየተካሄደ ያለውን ኦፕሬሽን መነሻውን ምክንያቱም እንደሆነ ወደኋላ ሄደው ማለት ነው። አሁን ደግሞ እየተካሄደ ያለው ኦፕሬሽን ይዘቱ ምን እንደሆነ፣ በተለይ ይሄ በትግራይ ህዝብ ላይ ያነጣጠረ እንዳልሆነ፣ በህዝብ ላይ በፍጹም ምንም አይነት ነገር የሚያስከትል መሆን እንደሌለበት፣ ይልቁንስ የኢትዮጵያን ሉዓላዊነት ለማስከበር የትግራይንም ህዝብ ነጻ ለማውጣት ከዚህ ተጽዕኖ እንደሆነ አስምረውበት ሲቪል ዋር አለመሆኑንም በደንብ ባሰመረ መልኩ በስፋት ለዓለም አቀፍ ህብረተሰብ ሲያስረዱ የነበረበት ሁኔታ ነው ያለው። ከዛም በቀድሞ እንደዚሁ በተከታታይ የግጭት ከተጀመረ ጊዜ መግለጫ ሲሰጥ ነበር የቆየው። ይህ እንግዲህ በመንግስት አመራር ደረጃ በመከላከያ በሰላም ሚኒስቴር ከሚሰጡት መግለጫዎች በተጨማሪ ማለት ነው። በውጭ ጉዳይ ሚኒስቴር ደረጃ ለውጭ ግንኙነት መስመር ላሉት ተዋናይ ሲሰጥ የቆየው ነገር እንደነበረ ይህን በተጠናክሮ እንደሚቀጥል እያየናለ ነው። መልካም አምባሳደር ዲና። እንግዲህ በተለያዩ የዓለም ክፍሎች የሚገኙ የኢትዮጵያ ኤምባሲዎችና ቆንስላዎች ጽህፈት ቤቶች እንግዲህ በየሚኖሩበት ሀገራትና ተቋማትስ ይህንን ጉዳይ በተመለከተ ትክክለኛውን መረጃ በመስጠት በኩል ምን ስራ እየሰሩ ናቸው? በውጭ ያሉ የኢትዮጵያ ኤምባሲዎች የቆንስላ ጽህፈት ቤቶች እና ሌሎችም ተጠሪነታቸው ለውጭ ግንኙነት የሆኑ ተቋማት ምክንያቱም የክብር ቆንስላ ጭምርም ውጭ ስላለን ማለት ነው። ይህንን በማስረዳት ረገድ በዋናነት ተቋሞቻቸውን ለምሳሌ በኤምባሲ ደረጃ ኤምባሲ አባላት ያለውን ሁኔታ በሚገባ የሚረዳበትን፣ የቆንስላ አባላት የሚረዱበትን፣ ከዛም ወጣ ብለው ለተወከሉበት ሀገር የተለያዩ ህብረተሰብ ክፍሎች ለአስፈጻሚው ክፍል፣ ለህግ አውጪው ክፍል እንደገና ለህግ ተርጓሚው በተወከሉበት ሀገር ተጽዕኖ ለሚፈጥሩት የተለያዩ አካላት፣ የአካደሚክ ተቋማት፣ የሲቪል ሶሳይቲው፣ የሃይማኖት ተቋማት ይህንን የዘመቻውን ምንነት፣ ይሄ አሁን በሰሜን ሀገራችን ክፍል እየተካሄደ ያለው እንቅስቃሴ መነሻው ምን እንደሆነ፣ ለዚህ ትሪገር ያደረገው ምክንያት ምን እንደሆነ፣ ይህንን ይዘቱ ምን እንደሆነ፣ አላማው ምን እንደሆነ በስፋት እንዲያስረዱ አቅጣጫ ተቀምጦ ይህንን በዘመቻ መልክ በተከታታይ
እዚህ ካለው ዴቨሎፕመንት ጋር አላይን አርጎ እየሰጡ ያለበት ሁኔታ ነው ያለው። ይሄንን እየሰሩ ነው ያሉት። እዛ ለተወከሉበት አገር ተቋማት ብቻ ሳይሆን በመላ ዓለም በርካታ ኢትዮጵያኖች እንዳሉ ስለሚገመት ለተለያዩ የኢትዮጵያ ማህበረሰብ ኢትዮጵያውነት ሁሉ ኢትዮጵያን ማህበረሰብ አደረጃጀቶችም ይሄንን በማስጨበጥና ኢትዮጵያን ማህበረሰብ ኢትዮጵያውነት ሁሉ ኢትዮጵያን ጭምር በአደረጃጀታቸውን ስራ እየሰሩ ያለበት ሁኔታ ነው ያለው። ለኢትዮጵያ ወዳጆችም እንደዚሁ ማለት ነው። በስፋት ይሄ ነገር እየተሰራ ያለበት ሁኔታ ነው ያለው። መልካም። በእናንተ በኩል በዚህ ሁኔታ ውስጥ ካላችሁ በአጠቃላይ የህወሓት ቡድን በዜጎች ላይ የሚፈጽመውን ጥቃት በማስቆም ሂደት ውስጥ የዓለም አቀፉ ማህበረሰብ ሚናስ ምን መሆን አለበት ይላሉ? የዓለም አቀፉ ሚና በዋናነት ጉዳዩን መረዳት ነው። የተሳሳቱ ናሬቲቮች አሉ። እንደ ሲቪል ዎር፣ እንደ እርስ በርስ ጦርነት ይህንን ማቅረብ የሚፈልጉ ወገኖች አሉ። ይሄ ተሳሳተ መሆኑ፣ ይሄ ጦርነት ደግሞ በአንድ ወገን ላይ ያነጣጠረ ነው እንደሆነ አድርጎ የሚያቀርቡ ወገኖች አሉ፣ የሚዲያ አውትሌቶች አሉ። ይህንን ማረም በዋናነት ምን እንደሆነ ይዘቱ መረዳት ነው። ከዛም አልፎ የኢትዮጵያን ህልውና የማስከበር ጉዳይ እንደሆነ፣ የኢትዮጵያ ሚስት ጉዳይ እንደሆነ፣ ይሄ አላማው የትግራይን ህዝብም ጭምር ከዚህ ከተጋረጠበት ተጽዕኖ ጭንቀት የማላቀቅና ነጻ የማውጣት የህግን የማስከበር አንድ በራሱ የሚተማመን በራሱ የሚኮራ መንግስት ህግን ለማስከበር የህግ በላይነትን ለማስከበር የሚያደርጋቸው እንቅስቃሴዎች መሆኑን ተረድቶ ከዚህ በተጻራሪ የቆሙትን ኃይሎችን መገሰጽ ነው የዓለም አቀፍ ድርሻ ሊሆን የሚችለው። ከዛም አልፎ ሁሉም እንግዲህ በአግባቡ ይህን እየገለጹ ያለበት ሁኔታ ነው ያለው። አንተም ቅድም እንደገለጽከው የተለያዩ ወገኖች ይህን ነገር ማሰማት ጀምረዋል። ኢትዮጵያ ለአካባቢው ቁልፍ ሀገር ናት። ለቀንድ አፍሪካ ሰላም መረጋጋትና ለአካባቢው ብልጽግና የኢትዮጵያ መረጋጋት ቁልፍ ነው እያሉ ያለበት ሁኔታ ነው ያለው። እዚህም ስናነጋግራቸው ዓለም አቀፍ ተቋማት ተወካዮችና አምባሳደሮች ይህን ስሜት እየገለጹ ያለበት ሁኔታ ነው ያለው። ቅድም ስቀርብ የነበረው ይህንን ነው ሲያሳይ የነበረው። መልካም። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ለጊዜውም ለሀሳቦም አመሰግናለሁ። እኔም አመሰግናለሁ። ተመስገን። ሰሜን እዝ አሁንም የኢትዮጵያን ዳር ድንበር የኢትዮጵያን ባንዲራ ከፍ አድርጎ መልሶ ጠላቱን በማጥቃት ላይ ይገኛል። ስለዚህ የሰሜን እዝ ከማንም የኢትዮጵያ ሕዝብ ጠላት ጋር አይደለም። ስለዚህ ጦርነቱ የትግራይ ሕዝብንም ነፃ ማውጣት ነው። የኢትዮጵያን አንድነት መጠበቅ ብቻ አይደለም፣ የትግራይ ሕዝብንም ከእንደዚህ አይነት ጁንታ ነፃ ለማውጣት ነው። የህወሓት ቡድን የኤርትራ ሰራዊት ከሀገር መከላከያ ሰራዊት ጋር በመሆን እየወጋን ነው በሚልና በሌሎች የሐሰት የፕሮፓጋንዳ ወሬዎች ህዝቡን በማደናገር ህግ የማስከበር ዘመቻውን ለማክሸፍና የትኩረት አቅጣጫን ለማስቀየስ እየጣረ መሆኑ ተገለጸ። ቡድኑ የሚያሰራጨው የሐሰት ፕሮፓጋንዳ በመከላከያ ሰራዊት እየደረሰበት ያለውን ሽንፈት የመሸፋፈን ሴራ ነውም ነው የተባለው። ፋሲካ አያሌው። ህወሓት ከሁለት አስርት ዓመታት በላይ በሀገሪቱ ዴሞክራሲን ከማስፈን ይልቅ የህዝቡ የተቃውሞ መነሻ የሆኑ የመብት ጥሰቶች ሲፈጽም አለፍ ሲልም ለተለያዩ ግጭቶችና አለመረጋጋት መከሰት እንዲሁም ለበርካታ ዜጎች ሞትና መፈናቀል መንስኤ ሆኖ መቆየቱ ነው የሚገለጸው። ታዲያ ይህን ተከትሎ ከጥቂት ዓመታት ወዲህ በሀገሪቱ የተከሰተውን ለውጥ ከወንበሩ እንደ መፈናቀል በመቁጠር ከሌሎች መሰል የጥፋት ኃይሎች ጋር በመሆን በተለያዩ የሀገሪቱ አካባቢዎች የጸጥታ መደፍረስ እንዲከሰት በማድረግ ይህንኑ ወንበር መልሶ ለማግኘት የተለያዩ ሙከራዎችንም ሲያደርግ ቆይቷል። ቡድኑ ይህንኑ የጥፋት መንገዱን በመቀጠልም ከራሱ በፊት ለህዝቡ ደጀን ሆኖ የቆየውን የሀገር መከላከያ ሰራዊት በማጥቃት የሰላም ፍላጎት እንደሌለውም ያረጋገጠበት ድርጊት እንደሆነም ይገለጻል። በዚህም ለዘመናት ከእጁ በልቶ ዞር ብሎ ያላየውን የትግራይ ህዝብ ለዚሁ አላማው መጠቀሚያ በማድረግ በዓለም አቀፍ ተቋማት ሳይቀር ያስተቸውን ህጻናትን በለጋ እድሜያቸው በማያውቁት የፖለቲካ ጉዳይ አሳልፎ
ህይወታቸውን እንዲያጡ እያደረገም ይገኛል። ታዲያ ቡድኑን ለመቆጣጣር በተከፈተው ህግ የማስከበር ዘመቻም እየደረሰበት ባለው ሽንፈት በውሸት የተተበተበው ቡድኑ የፌደራል መንግስት ከኤርትራ መንግስት ጋር በመሆን እየወጉኝ ነው ሲል የሐሰት ፕሮፓጋንዳውን እያሰማ ይገኛል። በዘመቻው እርስ በርሳቸው የሚጣረሱ መረጃዎችን ሲያወጣ የቆየው የህዋት ቡድን የኤርትራ ሰራዊት በዛላንበሳና ሽራሮ እንዲሁም ሌሎች አካባቢዎች በመግባት ከመከላከያ ሰራዊት ጋር በጋራ እየወጋኝ ነው ሲልም ተናግሯል። ከውጭ ኃይል ጋር በመተባበር በትግራይ ላይ ወረራ ከፍቷል። የፌዴራል መከላከያ ሰራዊት አባላትም አብረው በጋራ ሆኖ ነው እየገጠሙን ያሉ። ታዲያ ቡድኑ በሐሰትና በማደናገሪያ መረጃው 10,000 የመከላከያና የሻቢያ ወታደሮችን ማርክ ያለው በማለት በተለያዩ የመገናኛ አማራጮች የሐሰት መረጃውን ሲያስተራጭ ቆየ ሲሆን ቡድኑ ጥቃት ለመፈጸም ከተዘጋጀበት ዋዜማ ጀምሮ በሺዎች የሚቆጠሩ የኤርትራ መከላከያ ሰራዊት መለዩን በአልመዳ ጨርቃጨርቅ ፋብሪካ በማሰራት ለታጣቂዎቹ በማልበስና ኤርትራ እንደወረረችው በመግለጽ ህዝቡን ለማደናገር ያሴረው ሴራ መሆኑን የፌዴሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገልጸዋል። ይህ የሐሰት ፕሮፓጋንዳም ቡድኑ የኤርትራ መከላከያ ሰራዊት መለዮን በማሰራት ለታጣቂዎቹ በማልበስ ኤርትራ እንደወረረችው በመግለጽ ህዝቡን ለማደናገር ያሴረው ሴራ መሆኑንም የኢፌድሪ መከላከያ ሰራዊት የኢንዶክትሪኔሽን ዋና ዳይሬክተር ሜጀር ጀነራል መሐመድ ተሰማ ገልጸዋል። ቡድኑ ምንም እንኳን በተለያዩ የትግራይ አካባቢዎች ድል እየተቀዳጀ መሆኑን ቢገልጽም በእርግጥም ግን ያለው እውነታ ይህ አለመሆኑንና ቡድኑም በራሱ አንደበት በመከላከያ ሰራዊት ትልቅ ውድመትና ኪሳራ እየደረሰበት መሆኑን በመግለጽ እርስ በርሳቸው የሚጣረሱ መረጃዎችን እያወጣም ይገኛል። ይህ ከመከላከያ ሰራዊቱ ጋር በመሆን የኤርትራ ሰራዊት በጋራ እየወጋኝ ነው በማለት ቡድኑ እያወጣ ያለው መረጃም የዚሁ የሐሰት ፕሮፓጋንዳው ማሳያ ነውም ተብሏል። ጽንፈኛው ህወሓት በቤኒሻንጉል ጉሙዝ ክልል ዘርግቶት በነበረው ስርዓት የክልሉ ህብረተሰብ ተጎጂ ሆኖ መቆየቱን የክልሉ ርዕሰ መስተዳድር አሻርሊ ሐሰን አስታወቁ። ርዕሰ መስተዳድር አሻርሊ ከተለያዩ አካላት ጋር የጥፋት ቡድኑ በሰሜን እዝ የመከላከያ ሰራዊት አባላት ላይ የፈጸመውን ጥቃት የሚያወግዝ ውይይት አካሂደዋል። ጀማል አህመድ ዝርዝሩን አዘጋጅቷል። የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻርሊ ሐሰን ከክልሉ ከፍተኛ አመራሮች፣ ከሀገር ሽማግሌዎች እንዲሁም ከተለያዩ የማህበረሰብ ክፍል ከተውጣጡ አካላት ጋር በክልላዊና ሀገራዊ ወቅታዊ ጉዳዮች ላይ ውይይት አካሂደዋል። በዚሁ የምክክር መድረክ ላይ ጽንፈኛው የህወሓት ቡድን በዜጎች ላይ ሲፈጽም የነበረው ግፍና በደል ሳይበቃው የሀገር ኩራት በሆነው የሀገር መከላከያ ሰራዊት ላይ የፈጸመው ጥቃት አስነዋሪ መሆኑን አቶ አሻርሊ ሐሰን ገልጸዋል። በዚህ በሁለት ዓመት ተኩል የተለያዩ ሙከራ አድርጓል። አሁን ደግሞ የባሰ መንግስት በዚህን ለማዳከም ለሀገር ለማፍረስ መከላከያ ሰራዊታችን እነሱ ጋር 20 ምናምን አመት እንደ ሀገርም በዚህ ወቅት ብዙ ፈተና አለብን፣ ከውጭ ብዙ ፈተናዎች አሉብን። ስለዚህ ይሄ ወቅት መርጠው ጀግናው መከላከያ ሰራዊት ላይ ጥቃት የፈጸሙበት ሁኔታ ተፈጥሯል ማለት ነው። ስለዚህ ምን ማለት ነው? ይሄ የሀገር ክህደት ነው። ሀገር ለማፍረስ ያለመ ያለው ኃይል ነው። ነገር ግን መቼም ቢሆን አይሳካላቸው። በተለይ በቤኒሻንጉል ጉሙዝ ክልል ህወሓት ሲፈጽም በነበረው ወደር የለሽ በደል የክልሉ ህዝብና መንግስት ተጎጂ ሆኖ መቆየቱን የገለጹት ርዕሰ መስተዳድሩ በየአካባቢው ሲከሰቱ በነበሩ ግጭቶች ሳቢያ በሰው ህይወትና በንብረት ላይ ከፍተኛ ውድመት እንዲደርስ አድርጓል ብለዋል። በመሆኑም የህዝብና የሀገር ክህደት በፈጸመው ጽንፈኛ ቡድን ላይ መንግስት የጀመረው ህግ የማስተግበር ስራ ወቅቱን የጠበቀ እንደሆነም ርዕሰ መስተዳድሩ ገልጸዋል። መገንዘብ ያለብን ህግ የበላይነት ለማስከበር ነው። ይህን ጁንታ ላይ ፌደራል መንግስት እርምጃ እየወሰደ ያለው ይሄ ደግሞ ንጹሃን የሆነ የትግራይ ህዝብ ለመንካት አይደለም። ዋናው ስብስቡ የዚህ ቡድን ስብስብ ወደ ህግ ለማቅረብ ነው ስራው። በእኛ ክልል ያው በሚዲያ እየሰማችሁ ነው ያለው። እስካሁን ድረስ በዚህ ቅርብ ጊዜ በሶስቱ ማዕከል ላይ ባደረግነው ኦፕሬሽን ቀጥታ ተልእኮ አስፈጻሚ ወደ 165 ሰዎች ቁጥጥር ስር አውለናል። በርካታ መሳሪያዎች ለዚህ ተልእኮ ለማስፈጸም ይዞት የነበረው ገንዘብ ኢን ሚሊየን እዚህ አሶሳ ከተማን ጨምሮ ኢን ሚሊየን የሚቆጠር ገንዘብ ተከፍሎ ተረጭቶ ለተለያዩ ቡድን ግጭት እንዲነሳ ይሄ ነው የተፈለገው። ነገር ግን የክልሉ ጸጥታ ኃይል ከፌደራል የጸጥታ ኃይል ጋር እና ከመላው የህዝባችን ነዋሪዎች ጋር ባደረጉት ርብርብ አሁንም እያከሸፈ እየሄደበት ሁኔታ ነው ያለው።
የመድረኩ ተሳታፊዎች በበኩላቸው ህወሓት በክልሉ ዘርግቶት በነበረው ስርዓት የክልሉ ህዝብ ተጠቃሚ ሳይሆን መቆየቱን ገልጸው ክልሉ ከአጋርነት እንዳይወጣ ተደርጎ መቆየቱንም ገልጸዋል። ያቃውስ የነበርንን የተሰማማን ነገር እዚህ ሲንወጣ በርላይኑም ያፈርሱ አይቀበሉ እነሱ ከዛ ሲመጡ ሽንግላታቸውን ውስጥ የነበሩ መቀንጠል ባንድ ምሽክ ደርግ ዋክተናል ከመጣን በኋላ ግን በተለይ እዚህ የነበርነው የቢን በቸንጎል ህዝብ ንሳነት ንቅናቄ ነበር ሌላ ሲም ነው የተሰጠን በማግስት ለምንድን ነው ኢህአዴግ አባል አንሆንም አይናንተ ገና ናችሁ በአጋርነት መቆየት አለባችሁ እዚህ ያለባችሁ ቁሻሻ ካልጸዳችሁ ኢህአዴግ አባል ልትሆኑ ይሄ አሁን ነው የሚያሳውሰን እኛ ነው ቁሻሻ የነበረ ወይስ እነሱ ናቸው አሁን ጥያቄ ሽንቅላት የመጣ እኔ ካልኖርኩ ሰርዶ አይብቀል ያለ እኔ ሌላ ሰው አይስራ እኔ ብቻ ልስራ በክልላችን ደግሞ አሰራፍቷል ሁሉ ነገር ላይ እነሱ ናቸው መንግስት ሊያተኩር ይገባል እንካቸው ይምታቸው ይሰራቸው አይደለም በቅጡ እንደሌላው ቤተሰብ መኖር አለባቸው መንግስት የጀመረው ህግን የማስተግበር እርምጃ ተጠናክሮ እንዲቀጥል የጠየቁት የመድረኩ ተሳታፊዎች ከመንግስትና ከጸጥታ ኃይሉ ጎን በመቆም ለሀገር ደህንነት የሚተበቅባቸው ሁሉ እንደሚወጡም ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ። የአማራ ክልል ርዕሰ መስተዳድር አገኘው ተሻገር ምሁራን የክልሉን ችግሮች ለመፍታት ጥረታቸውን እንዲያጠናክሩ አሳሰቡ። የአማራ ምሁራን መማክርት ጉባኤ ዓመታዊ ጠቅላላ ጉባኤውን በአዲስ አበባ ያደረገ ሲሆን በጉባኤው የአማራ ክልል ርዕሰ መስተዳድር አገኘው ተሻገርን ጨምሮ ከፍተኛ የክልሉ አመራሮች፣ የፖለቲካ መሪዎችና ምሁራን የተሳተፉበትም ነው። ርዕሰ መስተዳድር አገኘው ተሻገር ምሁራን የአማራ ክልልን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች በዘላቂነት ለመፍታት ሚናቸውን እንዲወጡ ነው በመድረኩ ላይ ያሳሰቡት። በሁሉም ደረጃ ምሁራንና በፖለቲካ አመራሩ መካከል ያለውን መገፋፋት በማቆም የግልና የቡድን ፍላጎቶችን ወደ ጎን በማለት ከህዝባችን ጎን እንድንቆምና የመሪነት ሚናችንን እንድንወጣ እጠይቃለሁ። ምሁራን የክልላችን አንድነት አደጋ ላይ የሚጥሉ ውስጣዊና ውጫዊ ኃይሎችን በጽናት እንድትታገሉ አሳስባለሁ። የአማራ ብሔራዊ ክልላዊ መንግስትም መማክርቱ እስካሁን ለፈጸመው አኩሪ ስራ ትልቅ እውቅና ይሰጣል። በችግሮቻችንና በፈተናዎቻችን ጊዜ ላደረጋችሁልን እገዛና ከጎናችን በመቆም በክልሉ ለተገኘው ሰላም የእናንተ አስተዋጽኦ ከፍ ያለ መሆኑን ይገነዘባል። በቀጣይም በተለይ ምሁራንን አደራጅቶ የክልሉን ችግር በምርምር መፍታት ላይ አስተዋጽኦ እንደሚኖራችሁ ተስፋ አለኝ። የአማራ ምሁራን መማክርት ጉባኤ ከተቋቋመበት ጊዜ ጀምሮ የአማራ ክልል ህዝብ ጥያቄዎች በማጥናትና ትኩረት እንዲያገኙ የድርሻውን እየተወጣ መሆኑን የክልሉ ርዕሰ መስተዳድር አገኘው ተሻገር ገልጸው ክልሉን ለማሳደግ በሚደረገው እንቅስቃሴ የተደቀነበትን የጠላቶች ተግባር በጋራ እንዲከላከልም ለምሁራኑ ጥሪም አቅርበዋል። የአማራ ምሁራን መማክርት ጉባኤ አባላት፣ በዚህ ጉባኤ የተገኛችሁም ያልተገኛችሁ የተፎካካሪ ፓርቲ አመራሮችና አባላት፣ ክልላችንን ወደ ላቀ ደረጃ ከፍ ለማድረግ በመናደርገው እንቅስቃሴ ከተደቀነበት የጠላቶቻችን ጥቃት ለመከላከል በመናደርገው እንቅስቃሴ ከጎኔ ቆማችሁ ህዝባችንን እንድናሻግር በአማራ ህዝብ ስም ጥያቄን አቀርብላችኋለሁ። ሪፖርተራችን ዋለልኝ ታምር እንደዘገበው ጉባኤው ለሁለት ቀናት የሚቆይ ሲሆን በወቅታዊ ጉዳዮች ላይ ምሁራኑ ይወያያሉ። የአማራ ምሁራን መማክርት ጉባኤ የክልሉን ህዝብ የኑሮ ደረጃ ለማሻሻልና ለሀገር ግንባታ የሚጠበቅበትን ሁሉ እንደሚሰራ የመማክርት ጉባኤው ፕሬዚዳንት ዶክተር ገበያው ጥሩነህ ተናግረዋል። ከራስ ያለፈ ለሌላ የመኖር አላማ ይዞ የተመሰረተ ነው። እንደምታውቁት እኛ የተወለድንበትን ያደግንበትን ማህበረሰብ የኑሮ ደረጃ ለማሻሻል እና በዚህም ረገድ ደግሞ ለሀገር ህልውናና ግንባታ የበኩሉን አስተዋጽኦ ለማበርከት የተቋቋመ ምክር ቤት ነው። በዚህ የተነሳ ነው ከሌላች የሙያ ማህበራት የተለየ ነው የምንለው። ለራሱ ሳይሆን ለሌላው መኖር፣ ይሄ ደግሞ ትልቅ ሞራል ያለውና ከፍ ያለ ስብዕና ያለው ስለሆነ ሁላችንም ደስ ሊለን ይገባል።
የኪነ ጥበብ ባለሙያዎች ለመከላከያ ክብር ቆማለው በሚል መሪ ሐሳብ ለመከላከያ ሰራዊት ያለውን ድጋፍ ለመግለጽ ጥበብ ለሀገር ክብር የተሰኘ ግብረ ኃይል መቋቋሙ ተገለጸ። ግብረ ኃይሉ በመከላከያ ሰራዊቱ ላይ የተፈጸመውን ክብረ ነክ ድርጊት ለመቀልበስ ሀገራዊ የውስጥና የውጭ ጠላቶች በጥበብ ለመታገል ያስችላልም ነው የተባለው። ህዳር 8 ከቀኑ 5 ሰዓት እስከ 5 ሰዓት ተኩል ሁሉም በያለበት ስፍራ ለሀገር መከላከያ ክብር ቆማለው በሚል የሚካሄድ ሁነት መኖሩም ነው የተገለጸው። ሪፖርተራችን ብሩክ ተስፋዬ ዝርዝር አለው። የሀገር ማዕድ እንዳይፈርስ ነፍሱን እየሰጠ ምሰሶዋን ባጸናት መከላከያ ሰራዊት ላይ የሰላም ሰንኮፍ የሆነው ጁንታ በሰሜን እዝ ላይ የፈጸመው አስነዋሪ ጥቃት ልባቸውን እንዳሳዘነ የኪነ ጥበብ ባለሙያዎች በሰጡት መግለጫ አስታውቀዋል። ከመከላከያ ሰራዊት ጎን ስለ ኢትዮጵያ ክብር በጋራ ለመቆምም ጥበብ ለሀገር ክብር የተሰኘ ግብረ ኃይል መቋቋሙም ተገልጿል። የግብረ ኃይሉ ሰብሳቢ አርቲስት ተስፋዬ ማሞ ግብረ ኃይሉ የመከላከያን ክብር ከፍ የማድረግ ዓላማ ያለው መሆኑን ገልጸዋል። ለሀገር መከላከያ ክብር ቆማለሁ ነው ሞቷችን። ለሀገር መከላከያ ክብር ቆማለሁ ከጀርባ የምታዩት ሞቷችን ሆኖ ይህንን በአንድ ቀን በአንድ የተወሰነ ሰዓት ውስጥ በማድረግ ያለንን አጋርነት ከመከላከያ ሰራዊታችን ጎን አብረን እንደምንቆም የምናሳይበት አንዱ ነው። ሌላውና በሁለተኛው ደረጃ ያዝነው ለሀገር ክብር ሰው አልባ የሙዚቃ ኮንሰርት የሚባል ነው። በሶስተኛ ደረጃ ለሀገር ክብር አስራት የሚል ሐሳብ እንደዚሁ ጠንስሰናል። ለሀገር ክብር አስራት የሚለው ሐሳባችን ለሰራዊታችን የገቢ ማሰባሰቢያ ዝግጅት ሲሆን መላው የሀገራችን ዕውቅ ከያንያን እና የጥበብ ባለሙያዎች ታዋቂ ግለሰቦች በከተማችን በየክልሎች ኢትዮጵያውያን ባሉበት ቦታ ሁሉ ይሄንኛውን በዋናነት በአዲስ አበባ በማድረግ ሙዳይ በማዘጋጀት ገንዘብ በመሰብሰብ ለመከላከያ ኃይላችን ድጋፋችንን እናሳይበት አንድ መንገድ ነው። አርቲስት ተስፋዬ ማሞ ከዚህ በተጨማሪም ለሀገር ክብር ማዕድ የተሰኘ መርሃ ግብር መኖሩንም ጠቅሰዋል። አራተኛው ለሀገር ክብር ማዕድ የሚል ነው። ይሄም እንደዚሁ ከሀገር መከላከያ ሰራዊት ከአካባቢው ሰዎች ነዋሪዎች ከአካባቢው ነዋሪዎች እንዲሁም በዚህ ጦርነት ውስጥ ባስገዳጅነት ገብተው ህይወታቸውን ለመሰዋት የተሰለፉ የቆሰሉ የተማረኩ በመንግስት ቁጥጥር ስር ያሉ በመከላከያ ቁጥጥር ስር ያሉ ወገኖቻችን ናቸው። ለነዚህ ሰዎች ነፃ መውጣት ለነዚህ ሰዎች ሰላማዊነት ለነዚህ ሰዎች ፍቅርን ለመስጠት ጭምር ስለምናስብ ያሉበት አካባቢ ድረስ በመሄድ ማዕድ አብረን እንቆርሳለን። የሀገር ክብር ማዕድ አብረን እንቆርሳለን። የግብረ ኃይሉ አባል የሆነው አርቲስት ታምሩ ብርሃኑ ከኢትዮጵያ መሪዎች ጀምሮ ሁሉም በተመሳሳይ ሰዓት ህዳር 8 ከቀኑ 5 ሰዓት እስከ 5 ሰዓት ከ30 ሁሉም በያለበት ለሀገር መከላከያ ክብር እቆማለሁ የሚለውን ድጋፍ እንዴት እንደሚከውን አብራርቷል። በሀገር ውስጥ የምንገኝና በውጭ ሀገር የምንገኝ ኢትዮጵያውያን ሁሉ በአንድ ላይ በመሆን ይህንን ቀኝ እጃችንን ልባችን ላይ በማሳረፍ ለሀገር መከላከያ ያለንን ክብርና ፍቅር በመግለጽ እንዲሁም በሌላኛው እጃችን በግራ እጃችን ሰንደቅ ዓላማችንን በመያዝ ለአንድ ደቂቃ ህዳር 8 ማክሰኞ ዕለት ከቀኑ 5 ሰዓት ከ30 ደቂቃ ላይ በዚህ መልኩ ፍቅራችንን እንገልጻለን። ይህንን ተከትሎም የአርቲስት ጥላሁን ገሰሰን ኢትዮጵያ የተሰኘውን በጋራ ሁሉም የሚያዜም መሆኑም ተገልጿል። ለስኬቱም መገናኛ ብዙሃን የድርሻቸውን እንዲወጡ ተጠይቋል። በሐዋሳ የሚኖሩ የትግራይ ተወላጆች የዋት ጽንፈኛ ቡድን በመከላከያ ሰራዊት ላይ ያደረሰው ጥቃት አሳፋሪና ሀገርን የመካድ ማሳያ ነው ሲሉ ገለጹ። በሐዋሳ የሚኖሩ የትግራይ ተወላጆች በወቅታዊ ሀገራዊ ጉዳይ ዙሪያ ከከተማ አስተዳደሩና ክልሉ ከፍተኛ አመራሮች ጋር መወያየታቸው ነው ኢዜአ የዘገበው። የትግራይ ሕዝቦችም የእነዚህ ወንጀለኞች መደበቂያ መሆን እንደሌለበት ነው አስተያየት ሰጪዎቹ የገለጹት። አስተያየታቸውን አብረን እንከታተል። እንኳን የራስ ሰው ማንም የውጭ ዜጋ ሊደፍረው የማይችል ሰራዊት ነው ያ ሰራዊት። ስለዚህ እንተዋወቃለን። ከ27 ዓመት ሙሉ እዚች ኢትዮጵያ አዲስ አበባ ላይ ሲቀመጡ እኮ ትላንት ብልጽግና ፓርቲ እኮ ነው መቀሌ ላይ ሄደው ውሃ የዘረጋው። ዛሬ እኮ አሁንም የትግራይ እናት እኮ ጀሪካን ተሸክማ ነው ሄደች ያለችው።
ዛሬ ከተራራ እኮ አልወረደችም እየባጠጠች ነው ያለችው። እኛ ያየነው ለውጥ የለም። ምናልባት በዚች ባጭር ጊዜያት ግን ለውጦች እያየን የነበረውና ይሄ እውነት ተፈጥሮ ተደርጎ ያለው ድርጊት እንደ ሐዋሳ ከተማ ትግራይ ተወላጆች እናወግዘዋለን፣ አንቀበለውም። ለምንድን ነው ይኛ የትግራይ ስም ያጠፉት? ለትግራይ ህዝብ እኮ ቀኝ እጅ ነው ያ ሰራዊት። በጦርነት ከጠላት ተከላክሎ በልማት ከጎኑ ተሰልፎ በበሽታ ከጎኑ ተሰልፎ በአንበጣ ወረራ ከጎኑ ተሰልፎ የትግራይ ህዝብ የደረሰለት ያ ሰራዊት ነው። ያ ሰራዊት መሸለምና መደነቅ ሲገባው ይህንን ነገር ከተደረገ በጣም አሳፋሪ ነው እና እንደሰማነው አሳዝኖናል። የትግራይ ህዝብ ይሁን እዚህ ያለው ህዝብ ምንም የተጠቀመው ነገር የለም። ምንም በስሙ ሊነገርበት ካልሆነ በስተቀር ይህን ጉዳይ ግን ትኩረት ሊሰጠው ይገባል። አሁን ይህንን ነገሮች ፍጹም ማውገዝ እንዳለብን ሁላችን እናውቃለን። ያው ማውገዛች እናወግዛለን። እኛ አሸባሪዎችን የምንደብቅበት አሸባሪዎችን የምንደግፍበት ምንም ዓላማ የለንም። እኔ የትግራይ ብሔረሰብ ተወላጅ ሆኜ መሀል አደባባይ ላይ ድንኳን ተክዬ እድል ተሰጥቶኝ እየሰራው ነው። እነ ደብረ ጽዮን ለትግራይ ህዝብ ምናቸው ነው? እንኳን አይደለም ዛሬ ይቅርና ትላንትና ስልጣን በያዙበት ሰዓት ላይ እንኳን ያ ሁሉ ስልጣን በነበረ ሰዓት ላይ ለትግራይ ህዝብ ምንድነው የጠቀማቸው? ዛሬ ለትግራይ ህዝብ ተቆርቋሪ ነን ብለው ይሄ በጦርነት የኖረውን ህዝብ ዛሬም ወደ ጦርነት የሚከቱት። በተቻለን አቅም እኛ አዋሳ ላይ የምንኖር ሰዎች ሁሉንም ነገር ተባብረን ከእናንተ ጋር ለመስራት እኔ እንደ ወጣቱን ወክዬ እንደውም ቃል ገባለሁኝ። ለምን በዛ ዘመን ያልነበረውን እድል ነው ዛሬ ላይ ሲዳማ ላይ ቆሜ እኔ መሀል ላይ ምሰራ ያለሁት። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና ሰራተኞች በመከላከያ ኃይለ ሰሜኔዝና በህዝብ ላይ ጥቃት ያደረሰው የህወሓት ቡድን በአገሪቱ ላይ ክደት መፈጸሙን ገለጹ። በዩኒቨርሲቲው በህወሓት ቡድን የክደት ተግባር እንደዚሁም ደግሞ ሀገራዊ አንድነትን በማጠናከር ላይ ያተኮረ ውይይት ተካሂዷል። ለዜናው ዝርዝር ዋለልኝ ታምር። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና ሰራተኞች በወቅታዊ ጉዳይ ላይ ውይይት አድርገዋል። ውይይቱ በተለይም የህወሓትን የክህደት ተግባርና ድብቅ ዓላማ እንዲሁም ሀገራዊ አንድነትን በማጠናከር ላይ ያተኮረ ነበር። በቀረበው የመወያያ ጽሁፍም የህወሓት ቡድን በስልጣን ዘመኑ በአገሪቱ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጥቃቶች ማድረሱን ተገልጿል። የዩኒቨርሲቲው የኢኮኖሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ተሾመ አብዶ ቡድኑ ዜጎችን በዘር በብሔርና በሃይማኖት በመከፋፈልና ጥቃት በማድረስ አገርን በማፍረስና በህዝቦች ላይ ሽብር በመፈጸም ከሃዲነቱን አረጋግጧል ብለዋል። የእርስ በርስ ጦርነቶች እንዲካሄዱ በተለይ አንዱ ብሔር ሌላውን እንዲጠራጠር፣ አንዱ ብሔር ከሌላው ጋር ተማምኖ በሰላም እንዳይኖር፣ ከፍ ሲል ደግሞ ኢትዮጵያ የሚል ስም ፍጹም በብሔሮች ዘንድ ተቀባይነት እንዳይኖረው የሚያደርገውን እንቅስቃሴ በሰፊው ቀጥሎበት ለሰላም ያለውን አመለካከት ያለውን ክፉ አመለካከት በተግባር ሲያረጋግጥ ቆይቷል። የህወሓትን ባለስልጣናት ተግባር ያወገዙት የዩኒቨርሲቲው ማህበረሰብ መንግስት የጀመረውን ህግ የማስከበር ዘመቻ አጠናክሮ እንዲቀጥልም ነው የጠየቁት። አገሪቷ ሲገዘነ ሲያስተዳድር ህዝቡን ሲያንቀጠቅስ ሲያስፈራ የነበረ ነው። በቃ ይሄ ትክክለኛውን ደግሞ የነበረው ሁኔታ ተመልሶ መምጣት የለበትም ነው። በቃ ህብረተሰብ ተነስቶ እያንዳንዱ ይሄንን መዋጋት አለበት። አሁን እየተሰራ ያለው እየተካሄደ ያለው ህብረተሰቡ ነቅቶ ድጋፍ መስጠት አለብን። ይሄንንም ከመከላከያ ሰራዊት ጋር መቆም አለበት። ፌደራል መንግስቱ የጀመረውን አጠናክሮ መቀጠል አለበት። እነዚህ ሰዎች የእጃቸውን ማግኘት አለባቸው። አሁንም መንግስት እንደ ግለሰብ ማሰብ የለበትም። መንግስት እንደ መንግስት ነው፣ አገር ነው የመጠበቅ ኃላፊነት ያለበትና ሁኔታዎችን ለይቶ በቶሎ እርምጃዎች እየተወሰዱ ወደፊት መከድ አለበት። በጠቅላይ ሚኒስትር ጽህፈት ቤት በሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር ቢቂላ ሁሪሳ አገርን ለማፍረስና አንዱን በአንዱ ላይ እንዲነሳሳ እየሰራ ያለውን የህወሓት ቡድን ለማስወገድ በአንድነት መቆም ይገባል ብለዋል። ይህን አገር ለመበተን የመጣ ኃይል፣ ወንድም ወንድሙ ላይ እንዲነሳ የሚያደርግ ኃይል
በፍጹም የአብሮነት ስሜትንና የኛን ስለልቦና የማይመጥን በጣም ጨካኝ አረመኔያዊ ተግባር የፈጸመ ኃይልን ከህዝብ ጫንቃ ላይ አውርደን ኢትዮጵያን ንጹህ አየር ንጹህ ንፋስ የሰላም ንፋስ እንዲተነፍሱ ማድረግ ላይ መረባረብ አለብን። የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ መምህራንና ሰራተኞችም ለሰላምና ለአንድነት እንደሚሰሩና ከመከላከያ ሰራዊቱ ጎንም እንደሚቆሙ ገልጸዋል። የጋምቤላ ክልል ምሁራን መንግስት የህዋትን ቡድን ለህግ በማቅረብ የዜጎችን ሰላም ለማስጠበቅ እየወሰደ ያለውን እርምጃ እንደሚደግፉ ተናገሩ። የጋምቤላ ክልል ርዕሰ መስተዳደር ኦሞድ ኡጁሉ ከተለያዩ ተቋማት ከተውጣጡ ምሁራን ጋር በወቅታዊ ጉዳይ ላይ መክረዋል። ለዜናው ዝርዝር ሚፍታህ አብዱል ቃድር። የጋምቤላ ክልል ርዕሰ መስተዳድር አቶ ኡሙድ ኡጁሉ ከምሁራን ጋር በነበራቸው የምክክር መድረክ ላይ እንዳሉት የህዋቱ ጁንታ የሰነቀውን የጥፋት ተልእኮ ለማምከን መንግስት ኃላፊነቱን እየተወጣ ይገኛል። ሀገሪቱን ከሴረኞቹ ጥፋት ለመታደግ ሁሉም የበኩሉን እንዲያበረክት ለማስቻል የውይይት መድረኩ መዘጋጀቱንም ርዕሰ መስተዳድር ኡሙድ ተናግረዋል። በአሁኑ ሰዓት በጁንታ የህዋት ቡድን የህግ የማስከበርና የማክበር ስራ እየተሰራ ነው። የመከላከያ ሰራዊታችን አሁን እያደረገው የራስን መከላከል የህግ ማስከበርም ጭምር ስራ እየተሰራ ስለሆነ ምሁራን በዚሁ ዙሪያ የነዚህ ቡድን ያለን አቋም የራሳቸው ሀሳብ እንደ ህዝብም ጭምር እንዲገልጹ ስለተፈለገ ነው። የውይይቱ ተሳታፊዎች በህወሓቱ ጁንታ በሀገር ላይ የተፈጸመው ክህደት እጅግ እንዳሳዘናቸው በመግለጽ የተጀመረውን ሀገር የማዳን ስራ እንደሚደግፉ ተናግረዋል። ቀላል የህይወት መስዋዕትነት አይደለም ያጠፉት። ቀላል ሰው አይደለም አካሉን ያጎደሉት። ከዚህ በፊት የለመዱትን የማተራመስ የማደናገር የሌብነት ስራው ለምን ተነቃብን ተብሎ እንደገና መልሶ ህዝብን ለህዝብን ማጋጨት ትክክል አይደለም። በጣም የሚያሳዝን ነገር ነው እኔ በእውነት ለመናገር ከሆነ። ስለዚህ የዚህ የአሸባሪው መዋቅር መፍረስ አለበት። እኛ ከጎናችሁ ነን። ጽንፈኛ ቡድን የሚወሰድበትን እርምጃ በሚገባ እንደግፈዋለን። አሁን ሰሞኑን የተከሰተው ሰው የተባለ በፈጣሪ እጅ የተፈጠረ ሰው አንድ ማዕድ ላይ አብሮ በልቶ ሰውን መግደል ባይላችን አይደለም፣ ባይላችንን አጠለሹት። አንዳንድ የታስቦ እነዚህ ሰዎች ምናልባት ጠላት እንደ ሮቦ ሰርቷቸው በትኖ ኢትዮጵያ ውስጥ ያስቀመጣቸው ይሆናል እንጂ ኢትዮጵያዊ ናቸው ብዬ አላምነው። ለምን? እኛ ኢትዮጵያውያን እምነት አለ። እግዚአብሔር የፈጠረውን ህይወት ወይ ነፍስ ወይ ሰው ልጅ እንዲህ በአሰቃቂ ሁኔታ ማንም ኢትዮጵያዊ አይፈጽምም። እነዚህ ኢትዮጵያዊ ማንኛውም ኢትዮጵያዊ አይወክሉም። ሀገርን ለጉዳት በመዳረግ ለራስ ጥቅም የሚስገበገበው ህወሓት ዳግም የጥፋት መረቡን እንዳይዘረጋ ህግ የማስከበሩ ተግባር ጊዜ ሊሰጠው እንደማይገባ ነው ተሳታፊዎቹ የተናገሩት። እነዚህ ጽንፈኛ ኃይሎች ጁንታ የህወሓት ቡድኖች በአስቸኳይ ለህዝብ ማነው ለህግ ቀርቦ እዛ አካባቢ ደግሞ ጊዜያዊ መስተዳደር የሚቋቋምበት ሁኔታ መኖር ያስፈልጋል። እዛ ያለው ህዝብ ደግሞ ከነዚህ ስንፈኛ ኃይሎች ነፃ መውጣት ያስፈልጋል። እና እንግዲህ የተወሰደ እርምጃ በጣም የሚደገፍ ነው። ይሄ ህወሓት የተባለው ስግብግቡ ጁንታ ቡድን በመጨረሻው ሰዓት በራሱ ልዩ ኃይል ብሎ ባሰለጠናቸው እና ራሱ ባስታጠቃቸው ኃይሎች ሁሉ በማይካድራ ባሳዛኝ ሁኔታ ንጹሐንን የጨፈጨፈበት ሁኔታ ነው ያለው። እና ይሄ ደግሞ ምን ያክል ከዚህ በፊት ማንነትን መሰረት ያደረጉ ጥቃቶች በማን ስፖንሰር ይደረጉ እንደነበረና ማን ያቀነባብራቸው እንደነበረ በግልጽ ያሳየ ሁኔታ ሆኖ ነው ያገኘ ነው። በሀገር ላይ ነው ይህ ክደት የተፈጸመውና በሀገር ላይ ክደት ሲፈጸም ደግሞ ምንም ወደኋላ የምንልበት ጉዳይ የለምና የህግ ማስከበር ስራውን በደንብ አጠናክሮ እንዲሄድበት የዜጎችን ሰላም የማስጠበቅ ስራ ለድርድር የማይቀርብ መሆኑንም የክልሉ ምሁራን ገልጸዋል። ይሄ ድርድር የሚባለው ነገር ሲጀመር መወራትም የለበትም። ለድርድር ማቅረብ ማለት የነዛ ህይወታቸው በግፍ የተገደሉ አጥንታቸው ላይ መረማመድ ማለት ነው። ስለዚህ ይሄ ሊሆን አይገባም። ቢድን በቅርብ ጊዜ በጣም ያንበጣ መንጋ ራሱ ሲከላከላቸው የነበረው ስራዎት የወጉ ሰዎች አሁን ድርድር ቢናካሄድ እኮ የነሱ አጥንት ራሱ ይረግመናል። አጥንታቸው ይረግመናል። ደማቸው ይረግመናል። እነዛን ዋጋቸው ካላገኙ ማለት ነው።
በጋምቤላ ክልል በወቅታዊ ጉዳይ ላይ ከተለያዩ የህብረተሰብ ክፍሎች ጋር የሚደረገው ውይይት ቀጥሏል። ከውጭ ዜና ምንጭ የኮትዲቯር ፕሬዝዳንትና የዋነኛ ተቋሚ ፓርቲ መሪ ካለፈው ጥቅምት ምርጫ ጋር ተያይዞ በአገሪቱ የተፈጠረውን አለመረጋጋት ለማስከን በትብብር እንደሚሰሩ